ብዙዎች የሱን ታሪክ ወደ ፊልም ለመገልበጥ ብዕራቸውን ሰድረዋል። በአንድ ወቅት ሀገር ያከበረው የኤምኤንኤ ተፋላሚ ነበር። በሌላኛው የህይወት ገጽታው ደግሞ በሀገሪቱ ታሪክ በትንሽ ሰው የተፈጸመ የባንክ ዝርፊያ ውስጥ በፊት አውራሪነት በመሳተፍ በሰው ልጆች ታሪክ ከባዱና የተቀነባበረ የዝርፊያ ማህደር ሆኖ በደማቁ ሰፍሯል። ይህ እስከ ቪዲዮ ማብቂያ ብትቆዩ የምትሰሙት የታሪኩ ጭብጥ ነው። ታዲያ ከዚህ ሁሉ ታሪክ ጀርባ ያለውን ተአምራዊ የህይወት ውጣ ውረዱን ለመስማት የተዘጋጀ ይከተለኝ። ባርባራ ለቫኬሽን ወደ ግራን ካናሪያ ማቅናቷን ተከትሎ የሞሮኮ የዘር ግንድ ያለውን የሊና አባት ተዋወቀችው። ጥንዶቹን በትዳር ተሳስረው በ1977 ዓ.ም ሊመር የተሰኘ ጨቅላ ወደ ምድር አመጡ። ሊ እድሜው ለትምህርት እንደደረሰ ወደ ትምህርት ቤት አቅንቶ መማሩን ቀጠለ። ሊ በእድሜ ከፍ እያለ ሲመጣም የወላጆቹ ግጭት ከየትኛውም ጊዜ በበለጠ ተባባሰ። ወንድ ልጅ ለእናቱ እንዲሉ ለእናቱ በመወገኑ ከወላጅ አባቱ ጋር ከፍተኛ ቅራኔ ውስጥ ገባ። አባቱም እጅግ እየጠጣ ሚስቱ ባርባራን የሚደበድብ አይነት ሰው ነበር። ሊ በእድሜ ከፍ እያለ መጣ። በአንድ ምሽት ወላጅ አባቱ ከመቼውም ጊዜ በበለጠ በንዴት ተሞልቶ እናቱን ለመምታት በከጀለበት ቅጽበት ሊ እናቱን ለመከላከል ወላጅ አባቱ ላይ ኃይል ያለውን ቡጢ ሰነዘረ። አባቱም መነሳት እስከሚከብደው መሬት ላይ ተዘረረ። ጎረቤቶችም ተረባርበው ግጭቱን አበረዱ። ያቺ ምሽትም ለሊ ሕይወት ትልቅ መሠረት ሆና አለፈች። የልጅና የአባት ግጭት የማይጠገንበት ደረጃ ላይ በመድረሱ ባርባራ ሊንና ታናሽ እህቱን ይዛ ወጣች። ሊ ትምህርት ቤት ቀየረ። ከአስተማሪዎች ጋርም መጋጨቱን ተከትሎ ከትምህርት ቤት ተባረረ። በመቀጠልም ወደ ፖሊቴክኒክ ስኩል አቀና። በዚህ ሰዓት ሊ ወደ ጉርምስናዎቹ ዕድሜ ክልል እየተጠጋ ነበር። በሰዓቱም ከቤት ወጥቶ ጎዳና ላይ መኖር ጀመረ። ሊ መሪ በባርንፊልድ ስቴት ላይ አብሮት ከሚውሉት እኩዮቹ ጋር የማፊያ ቡድን መሰረተ። የቡድኑ ዕለት ተዕለት እንቅስቃሴም ስርቆትና እጽ ሽያጭ ሆነ። በሚያገኙት ገቢም ኃይላቸውን ማጠናከር ጀመሩ። ሊና ጓደኞቹም በፕላምስቴድ ባቡር ጣቢያ ከሚንቀሳቀሱ ናይጄሪያ አደንዛዥ እጽ አዘዋዋሪዎች ጋር በየቀኑ በመገናኘት ንግዳቸውን ማጧጧፋቸውን ቀጠሉ። በዚህ መሃል በሁለት ቡድኖች ዙሪያ ጦርነት ተጀመረ። ሊ መሪና ጓደኞቹ አሸነፉ። በአደንዛዥ እጽ ንግድም የአካባቢውን ግዛት ተቆጣጠሩት። የኒውዮርክ የማፊያዎች አለቃ የሆነው የጋምቢኖ ፋሚሊ መሪ ጆን ጎቲ ለእሱ አርአያው ነበር። ታዳጊው ወደ ወጣቶቹ የእድሜ ክልል እየተጠጋ ሲመጣ ጸባዩ እየተቀያየረ በመንገድ ላይ የሚያልፉ ሰዎችን በሆነው ባልሆነው መተናኮልና መጣላት ጀመረ። በአንድ ምሽትም ክለብ በር ላይ ከቆሙ ቦዲጋርዶች ጋር የሚያጣለው አጋጣሚ ተፈጠረ። ፊልም በሚመስል መልኩ ሁሉም የእሱን ቡጢ ቀምሰው ጸቡ ተጠናቀቀ። ሊ ወደ ወጣቶች እስር ቤት ገባ። እዚያም ሰውነቱን ማሻሻል ላይ ትኩረት አድርጎ ስፖርት ጀመረ። ሊ ለሶስት ዓመታት በእስር ቆይቶ ከእስር ነፃ ሆነ። ሊ ከእስር እንደተፈታም የልጅነት ጓደኛውን የትዳር አጋሩ አደረጋት። እሷም ልጅ ወለደችለት። ታዲያ ከዛች ዕለት አንስቶ ነበር ያንን የማፊያነት ሕይወቱን እርግፍ አድርጎ ትቶ ለሚስቱና ለልጁ የሚኖር ፕሮፌሽናል የኤምኤንኤ ተፋላሚ ሆነው። ሊም የተለያዩ ትሬኒንጎችን መስራቱን ቀጠለ። ይህ ሲሆን ገና 21 ዓመቱ ነበር። በዚህም በዲሴምበር 5 በ1999 ሚሊኒየም ብራውል በተሰኘ ኢቨንት ላይ ሊ ሮብ ሃድሰን ከተሰኘ ተጋጣሚ ጋር ተፋልሞ ተጋጣሚውን በዝርር አሸነፈው። በዚህም መብረቁ ሊመር የተሰኘ ቅጥያ ስም ተቸረው። በዚህ ተበረታቶም ለንደን ሹት ፋይተርስ በተሰኘ ክለብ ጠንክሮ መሰልጠኑን ቀጠለ። በሰዓቱም አሰልጣኙ የነበሩት አሌክሲስ ዲሚትሪ እንዲህ ሲሉ ተደመጡ። ሊ ሲመጣ አጋንንታዊ ገጽታ ይታይበት ነበር። እያንዳንዱ የነካቸው ነገሮች ይሰበራሉ። ከቡድኑ በእሱ ተደብድቦ ጉዳትን ያላስተናገደ አንዳችም የለም።
ወዲህ እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት በርከት ያሉ ፋይቶችን ያደረገበት ዓመት ነበር። በማርች 12ም ከማይክ ቶምሊንሰን ጋር ትልቅ ጸብ አለው። ነገ ለሚፈጸመው ፍልሚያ ዛሬ ምሽት በመጠጥ ቤት ተገኝቶ የናሲምና የቫያኒ ባንጉ ግንጸብ እየተመለከተ በመሃል አንድ ተመልካች ከሊፊት ቆሞ ወንበሬን ሰርቀኛል ተነሲል ተተናኮለው። ኢም ተነሳ። ነገር ግን በሚያሳዝን መልኩ ያ ሰውዬ ተዘረረ። የተዘረረውም ሰው ፊቱ ብዙ ቦታ ተቀጥቅጦ ጉዳትን አስተናገደ። ከሰዓታት በኋላም ሰውየው ወደ ሆስፒታል፣ ሊ ደግሞ ወደ ቤቱ አቀና። በንጋታውም ሊ የግራ እጁን ማዘዝ ተቸገረ። ሊ ከብርቱ ቶምሊንሰን ጋር ያለበትን ጸብ በሚያስደንቅ ሁኔታ በቀኝ እጁ ብቻ ቋጨው። ከውድድሩ በኋላም የግራ እጁ ሁለት አጥንቶች መሰበራቸውን ተረዳ። በመቀጠልም የማይሌቲክስን የጸብ አይነት ለመማር ወደ ቤንዶርፍ አቀና። አሰልጣኙም የዩኤፍሲ ወልተርዌት ሻምፒዮን የሆነው ፓት ማይሌቲክ ነበር። ወራት ተቆጠሩ። ሊ ስልጠናውን ወሰደ። ታዲያ በዚህ ጊዜ የሊን የጸብ ሁኔታ ያጤነው የፌሎ ፋይተር የሆነው ሮቢ እንዲህ ሲል ተደመጠ። ሊ ለተፋላሚዎቹ የትንፋሽ ረፍት አይሰጥም። ጡቻዎቹ ሲያርፉ የሚወጡ ድምፆች አሉ። ፓፕ ፓፕ ፓፕ፣ ልክ እንደ ጥይት ተኩስ ናቸው። የፍልሚያ ምዕራፎች ተፋፍመው ቀጠሉ። ሊም በዝረራ ማሸነፉን ተያያዘው። ተደጋጋሚ ጸቦችን ማድረጉ ልምድ የሆነው ትላልቅ ኢቨንቶች ላይ እስከ መሳተፍ ደረሰ። በዚህም የተለያዩ የዩኤፍሲ ፋይቶችን ለማድረግ ወደ አሜሪካ ቀና። በዚያም ድንቅ ዓመታትን አሳልፎ ወደ ኢንግላንድ ተመለሰ። ታዲያ የፍልሚያ ሕይወቱን ለአንዴና ለመጨረሻ ጊዜ ያስቆመው አንድ ክስተት ተከሰተ። ዕለቱ ሞዴል ላውረንስ ልደቷን የምታከብርበት ምሽት ነበር። በግብዣውም ሊ መሪና ሌላ በተለያዩ የሙያ ዘርፍ ላይ ያሉ ሰዎች ታድመዋል። ታዲያ በቀለጠው ምሽት ስካር የቀላቀለው ጸብ ተነሳ። ጸቡ በሊ የቅርብ ጓደኛና በቦክስ አሰልጣኙ በቴሪ ኮልተር መካከል ነበር። ሊ በጸቡ መካከል በስለት ደረቱ ላይ ከባድ ጉዳትን አስተናገደ። አምቡላንስ መጥቶም ወደ ሆስፒታል ወሰደው። ዶክተሮች የልብ ምቱን ለማስተካከል 4 ጊዜ እየመነጨቁ ለማስነሳት ጥረት አደረጉ። ለደቂቃዎች ኮማ ውስጥ የነበረው ሊ ነፍስ እየዘራ የፈሰሰው ከፍተኛ ደም ተተክቶለት ተአምራዊ በሆነ ቅጽበት ተረፈ። ይቺ ክስተትም የዩኤፍሲ ጉዞ መቋጫ ሆና ተመዘገበች። ታዲያ እስካሁን ድረስ ለብዙዎች እንቆቅልሽ የሆነው ምዕራፍ የተጀመረው ከዚህ በኋላ ነበር። ዕለቱ እንደ አውሮፓውያን አቆጣጠር ፌብሩዋሪ 21 2006 ዓ.ም ነበር። የኬንት ሴኩሪታስ መጋዘን ስራ አስኪያጅ የነበረው ኮሊን ዲክሰን ከስራ መልስ ወደ ቤቱ እያሽከረከረ ነበር። ከኋላው የፖሊስ መኪና እየተከተለው በደረሰው ትዕዛዝ መሰረት መኪናውን አቆመው። ዲክሰንም በሁለት ፖሊሶች እጁን ወደ ኋላ ታስሮ ወደ መኪናው ገባ። ከደቂቃዎች በኋላም በእኛ ቁጥጥር ስር ነ እኛ ፖሊሶች አይደለንም፣ የሞኝ ስራ ለመስራት እንዳትሞክር ሲሉ ማስጠንቀቂያቸውን ቸሩት። ዲክሰንም ተይዞ ወደ ገጠራማ ስፍራ ተወሰደ። እኒህ ዘራፊዎች ዳግም የፖሊስ መሰል መኪናና የፖሊስ ልብስ በመልበስ ወደ ዲክሰን መኖሪያ ቤት አምርተው ሊን ዲክሰን የተባለችው ባለቤቱን ባሏ የመኪና አደጋን እንዳስተናገደና ከነ ልጆቿ ወደ ሆስፒታል መምጣት እንዳለባት ነገሯት። እሷም የፖሊስ መኪናውን ስትመለከት ጥርጣሬ ተፈጠረባት። እነሱም ስለተረዱ ፕላን ቢን ተጠቀሙ። ፕላን ቢ በሽጉጥ አስፈራርቶ መውሰድ ነበር። በዚህም እሷንና የ8 ዓመት ወንድ ልጇን አግተው ባሏ ወዳለበት ገጠራማ ስፍራ ወሰዷት። አጋቾቹም ለዲክሰን የሚሉትን ነገር ካላደረገ ቤተሰቡን እያያቸው እንደሚሞቱ ተነግሮት ትዕዛዝ እየተሰጠው በደህንነት ዘርፍ ወደሚሰራበት ወደ ሴኩሪታስ ቮልት መጋዘን አቀና። እነሱም የተለያዩ ዘዴዎችን እየተጠቀሙ ዲክሰንን ሩም ኦፕሬተሩን እንዲቆጣጠር አደረጉ። ይህ ለነሱ ትልቅ ግብ ነበር። እሱም በሮቹን ከፈተላቸው። ከማፊያዎቹ ውስጥም ሁለቱ ቀለል ያለ መሳሪያ ታጥቀው ገቡ።
የተቀሩት ዘራፊዎችም ደቂቃቸውን እየጠበቁ ወደ ውስጥ ገቡ። ዘራፊዎቹም እንደ ሹትገን፣ AK-47፣ ሰብመሽን ገን ያሉ መሳሪያዎችን ታጥቀዋል። በመጋዘን ውስጥ ያሉ ሰራተኞችም በሙሉ በቁጥጥር ስር ዋሉ። የመጋዘኑ የደህንነት ሰራተኞች ቀድሞ ውስጡን በሚያውቀው አዛዣቸው በዲክሰን መረጃ ሰጪነት ብልጫ ስለተወሰደባቸው ምንም አይነት ነገር ማድረግን አልሞከሩም። ዘራፊዎቹም ፊታቸውን የሚሸፍን ማስክ አድርገዋል። ሲጠቀሙት የነበረውም ቅጽል ስማቸውን ነበር። ስሞቹም እኒህ ነበሩ፦ ሾርቲ፣ ሁዲ፣ ሚስተር አቬሬጅ እንዲሁም ስቶፓች እና ሌሎች ስሞች ይጠቀሳሉ። ዲክሰንም የአላርሙን ሲስተም አጠፋው። ዘራፊዎቹም በርከት ያሉ ገንዘቦችን ከነ ፓሌታቸው ወዳዘጋጁ ትራክ መኪና ማስገባት ጀመሩ። አንድ ሰዓት ከ40 ደቂቃ በኋላ 53 ሚሊዮን ፓውንድ ዘርፈው 153 ሚሊዮን ፓውንድ የሚሆን በሴኩሪታስ ቮልት ትተው ሄዱ። ዘራፊዎቹ አመለጡ። የዲክሰን ቤተሰቦች ተለቀቁ። የመጋዘኑ ሰራተኞች ነፃ መሆናቸው ሲረጋገጥ የአደጋ አላርሙ ተደውሎ ፖሊስ ስፍራውን ከበበው። በቀናት ምርመራም ፖሊሶች የሊመሪ ቢጫ ፌራሪ መኪና ተገጭታ አገኟት። በመኪና ውስጥም ሁለት የእጅ ስልኮቹን አገኟቸው። በስልኮቹ ውስጥም ከዘራፊዎቹ ጋር የተደረገውን የስልክ ልውውጡን አገኙት። ይህም ለፖሊሶቹ ፍለጋ ትልቅ ፍንጭ ሆነላቸው። በቀናት ሂደት ውስጥም ለዘረፋ በተጠቀሙበት በሌላኛው መኪናቸው ውስጥ ሽጉጥና የብር ኖቶች ፓርክ ካደረጉበት ስፍራ የዘረፋ ቡድኑ አባላቶች ከነ መኪናቸው ተያዙ። ፖሊሶችም ፍለጋቸውን አጠናክረው ሌሎች ዘራፊዎች በተከራዩበት ቤት የተለያዩ መረጃዎችን አገኙ። መረጃዎቹንም ተከትለው ፓፓና ሩሻ የተባሉ ዋና የቡድኑ አባላቶች በለንደን ተያዙ። ግለሰቦቹም ብዛት ያለውን ገንዘብ ከተከፋፈሉት በኋላ በተለያዩ ስፍራዎች በመቅበራቸው እንዲያወጡ ተደረገ። ይህ ሁሉ ሲሆን ሊመሪ ደብዘው ጠፍቶ ነበር። ከጊዜያት ፍለጋ በኋላ ሊ ከሀገሩ እንግሊዝ ጠፍቶ በአባቱ የትውልድ ሀገር በሀገረ ሞሮኮ ራባት ውስጥ በሚገኝ በገበያ ማዕከል በቁጥጥር ስር ዋለ። የሞሮኮ መንግስትም እሱን ለመያዝ የማርሻል አርት ቴክኒክ ያላቸውን የፖሊስ ኃይል እንደተጠቀመ ገለጸ። ሊመሪ በሞሮኮ የአደንዛዥ እጽ ወንጀሎች ውስጥ በመግባቱ የሞሮኮ መንግስት ለሶስት ወራት ሲከታተለው ቆይቶ 30 ከሚሆኑ ግብረአበሮቹ ጋር አሰረው። የእንግሊዝ መንግስትም ቅጣቱን እዛው ሞሮኮ እንዲጨርስ አደረገ። ይህ ሲሆን ግን ከተዘረፈው 53 ሚሊዮን ፓውንድ 32 ሚሊዮን ፓውንዱ የት እንደደረሰ እስካሁን አይታወቅም። ሊ በሞሮኮ ሳሊ በተሰኘ እስር ቤት ለማምለጥ ጥረት ማድረግ ጀመረ። ሊ ለማምለጥ ያሰበው በእስር ቤቱ በሚገኘው በብረት ዘንግ በታጠረው በጠባቡ መስኮት ውስጥ በመሽሎክ ነበር። ቀዳዳው እንዲያሾልከውም ክብደቱን በአጭር ጊዜ ውስጥ ቀነሰ። ሰውነቱ የሚያሾልከው ደረጃ ላይ ሲደርስ ሊ የብረት ዘንጎቹን የሚቆርጥለት መጋዝ በድብቅ አዘጋጅቶ በክፍሉ መሳቢያ ውስጥ አስቀምጦ በተሰበረ ሳህን ሸፈነው። ሊ ለማምለጥ የተዘጋጀባት ዕለት ደረሰች። ታዲያ በሚያሳዝን መልኩ በዚያች ዕለት ወደ ሊ ክፍል የገባ ሌላ ታሳሪ ክፍሉ ውስጥ ያለውን መጋዝ አውጥቶ ለፖሊሶች ሰጣቸው። የእስር ቤቱ ኃላፊዎችም ሊመሪን ከፍተኛ ጥበቃ ወዳለው ቦታ አሸጋገሩት። የሊና የግብረአበሮቹ የባንክ ዘረፋ ዶሴው ሳይዘጋ ለዓመታት ከቆየ በኋላ ሊመሪ ላይ ሌሎች ወንጀሎች ተገኝተው በፊት ከተፈረደበት የ10 ዓመት እስራት ሌላ 15 ዓመታት ተጨምሮበት በ25 ዓመታት ጽኑ እስራት እንዲቀጣ ተወሰነ። ሊ በዘረፋው ዕለት የተጠቀመው ቅጽል ስም ስቶፓች የተሰኘውን ነበር። ሊ በዚህ ሰዓት ከፍተኛ ጥበቃ በሚደረግበት በሞሮኮ እስር ቤት ይገኛል። ጋዜጠኞችም ወደ ሞሮኮ አቅንተው በሕይወቱ ዙሪያ ስላለፉት ነገሮች ቃለ መጠይቅ ካረጉለት በኋላ በስተ መጨረሻም አንድ ጥያቄ አቀረቡለት። ሊ ከዚህ በኋላ ወደ ቀደመ ሕይወት የተመለሰ ፊልም ያደርጋሉ የሚል እምነት አለ? ሊም ቀጠል አድርጎ አውቃለሁ። በእኔ ተስፋ ያልቆረጥ የለም። ነገር ግን እኔ እንዳበቃልኝ አላምንም። ለዚያም ጠንክሬ ሰርቼ ዳግም ያዘነብኝ ደጋፊ ፊት እቆማለሁ።